ሰቆቃው ኤርምያስ ምዕራፍ 1 ሕዝብ ሞልቶባት የነበረች ከተማ ብቻዋን እንዴት ተቀመጠች? በአሕዛብ መካከል ታላቅ የነበረች እንደ መበለት ሆናለች። በአውራጆች መካከል ልዕልት የነበረች ተገዢ ሆናለች። በሌሊት እጅግ ታለቅሳለች፣ እምባዋም በጉንጯ ላይ አለ። ከውሽሞቿም ሁሉ የሚያጽናናት የለም። ወዳጆቿ ሁሉ ወነጀሏት፣ ጠላቶችም ሆኗት። ይሁዳ ስለ መጨነቅና ስለ ባርነት ብዛት ተማረከች። በአሕዛብ መካከል ተቀመጠች፣ እረፍትም አላገኘችም። የሚያስጨንቋት ሁሉ ተጨንቃ አገኟት። ወደ ዓመት በዓልም የሚመጣ የለምና የጽዮን መንገዶች አለቀሱ። በሮቿ ሁሉ ፈርሰዋል፣ ካህናቶቿም እየጮኹ ያለቅሳል። ደናግሎቿም ተጨነቁ፣ እርሷም በምሬት አለች። ስለ ኀጢአቷ ብዛት እግዚአብሔር አስጨንቋታልና አስጨናቂዎቿ ራስ ሆኑ፣ ጠላቶቿም ተከናወነላቸው። ሕፃናቶቿም በአስጨናቂዎች ፊት ተማርከዋል። ከጽዮን ሴት ልጅ ውበቷ ሁሉ ወጥቷል። አለቆቿ ማሰማሪያ እንደማያገኙ ዋላዎች ሆኑ፣ ከሚያባርሯቸው ፊት ተዳክመው ሄዱ። ኢየሩሳሌም በጭንቀቷና በመከራዋ ወራት ከጥንት ጀምሮ የነበረላትን የከበረን ነገር ሁሉ አሰበች። ሕዝቧ በአስጨናቂዎች እጅ በወደቀ ጊዜ፣ የሚረዳትም በሌላት ጊዜ አስጨናቂዎች አዩአት፣ በመፍረሷም ሳቁ። ኢየሩሳሌም እጅግ ኀጢአት ሠርታለች፣ ስለዚህ ረክሳለች። ያከብሯት የነበሩ ሁሉ ኀፍረተ ሥጋዋን አይተዋልና አቃለሏት። እርሷም እየጮኸች ታለቅሳለች፣ ወደ ኋላም ዘወር አለች። አደፏ በልብሷ ዘርፍ ነበር፣ ፍጻሜዋን አላሰበችም። ስለዚህ በድንቅ ትዋረዳለች፣ የሚያጽናናት የለም። አቤቱ ጠላት ከፍ ከፍ ብሏልና መከራዬን ተመልከት። አስጨናቂው በከበረ ነገሯ ሁሉ ላይ እጁን ዘረጋ። ወደ ጉባኤህ እንዳይገቡ ያዘዝሃቸው አሕዛብ ወደ መቅደሷ ሲገቡ አይታለችና። ሕዝቧ ሁሉ እየጮኹ ያለቅሳሉ፣ እንጀራም ይፈልጋሉ። ሰውነታቸውን ለማበረታታት የከበረ ሀብታቸውን ስለ መብል ሰጥተዋል። አቤቱ ተጐሳቁያለሁና እይ ተመልከት። እናንተ መንገድ አላፊዎች ሁሉ በእናንተ ዘንድ ምንም የለምን? እግዚአብሔር በጽኑ ቁጣው ቀን እኔን እንዳስጨነቀበት በእኔ ላይ እንደ ተደረገው እንደ እኔ መከራ የሚመስል መከራ እንዳለ ተመልከቱ እዩ። ከላይ እሳትን ወደ አጥንቴ ሰደደ፣ በረታችበትም። ለግሬ ወጥመድ ዘረጋ፣ ወደ ኋላም መለሰኝ። አጠፋኝም፣ ቀኑንም ሁሉ አደከመኝ። የኀጢአቶቼ ቀንበር በእጁ ተይዛለች፣ ታስረው በአንገቴ ላይ ወጥተዋል፣ ጉልበቴን አደከመ። ጌታ በፊታቸው እቆም ዘንድ በማልችላቸው እጅ አሳልፎ ሰጠኝ። ጌታ ኃያላኖቼን ሁሉ ከውስጤ ያስወገዳቸው፣ ጎልማሶቼን ያደቅ ዘንድ ጉባኤ ጠራብኝ። ጌታ ድንግሊቱን የይሁዳን ልጅ በመጥመቂያው እንደሚረግጥ አድርጎ ረገጣት። የሚያጽናናኝ ነፍሴንም የሚያበረታታ ከኔ ርቋልና ስለዚህ አለቅሳለሁ። ዐይኔ ዐይኔ ውሃ ያፈሳል፣ ጠላት በርትቶአልና ልጆቼ ጠፍተዋል። ጽዮን እጇን ዘረጋች፣ የሚያጽናናት የለም። እግዚአብሔር በያዕቆብ ዙሪያ ያሉትን እንዲያስጨንቁ ታዘዘ። ኢየሩሳሌም በመካከላቸው እንደ ርኩስ ነገር ሆናለች። በአፉ ነገር ላይ ዓመፅ አድርጌአለሁና እግዚአብሔር ጻድቅ ነው። እናንተ አሕዛብ ሁሉ እባካችሁ ስሙ፣ መከራዬንም ተመልከቱ። ደናግሎቼና ጎበዛዝቴ ተማርከው ሄዱ። ውሽሞቼን ጠራሁ፣ እነርሱም አታለሉኝ። ካህናቶቼና ሽማግሌዎቼ ሰውነታቸውን ያበረቱ ዘንድ መብል ሲፈልጉ በከተማ ውስጥ ሞቱ። አቤቱ ተጨንቄአለሁና አንጀቴም ታውኮብኛልና ተመልከት።
አመጻን ፈጽሞ አድርጌያለሁና ልቤ በውስጤ ተገላበጠብ። በሜዳ ሰይፍ ልጆቼን አጠፉ፣ በቤትም ሞታል። እኔ እየጮኹ እንደማለቅስ ሰምተዋል፣ የሚያጽናናኝ የለም። ጠላቶቼ ሁሉ ስለ መከራዬ ሰምተዋል፣ አንተ አድርገኸዋልና ደስ አላቸው። ስለ እርሱ የተናገርከውን ቀን ታመጣለህ፣ እነርሱም እንደ እኔ ይሆናሉ። ልቅሶዬ እጅግ ነውና ልቤም ደክሟልና፣ ክፋታቸው ሁሉ ወደ ፊትህ ይድረስ፣ ስለ ኀጢአቴ ሁሉ እንዳደረግህብኝ አድርግባቸው። ምዕራፍ ሁለት ጌታ በቁጣው የጽዮንን ሴት ልጅ እንደምን አደመናት? የእስራኤልን ውበት ከሰማይ ወደ ምድር ጣለ። በቁጣውም ቀን የእግሩን መረገጫ አላሰበ። ጌታ ያዕቆብን ማደሪያዎች ሁሉ ዋጠ አራራምም። በመዓቱም የይሁዳን ሴት ልጅ አምቦች አፈረሰ፣ ወደ ምድርም አወረዳቸው። መንግሥቱንና አለቆቿን አረከሰ። በጽኑ ቁጣው የእስራኤልን ቀንድ ሁሉ ቀጠቀጠ። ቀኝ እጁን ከጠላት ፊት ወደ ኋላ መለሰ። በዙሪያውም እንደሚባላ እንደ እሳት ነበልባል ያዕቆብን አቃጠለ። ቀስቱን እንደ ጠላት ገተረ፣ እንደ አስጨናቂ ቀኝ እጁን አጸና። ለዓይንም የሚያምረውን ሁሉ ገደለ። በጽዮን ሴት ልጅ ድንኳን መዓቱን እንደ እሳት አፈሰሰ። ጌታ እንደ ጠላት ሆነ፣ እስራኤልን ዋጠ። አዳራሾቿን ሁሉ ዋጠ፣ አምቦቿን አጠፋ። በይሁዳም ሴት ልጅ ሐዘንና ለቅሶ አበዛ። ማደሪያውን እንደ አትክልት ነቀለ፣ የበዓሉን ስፍራ አጠፋ። እግዚአብሔር በጽዮን ዓመት በዓሉንና ሰንበቱን አስረሳ። በቁጣውም መዓት ንጉሡንና ካህኑን አቃለለ። ጌታ መሠዊያውን ጣለ፣ መቅደሱን ጣለ። የአዳራሾቿንም ቅጥር በጠላት እጅ አሳልፎ ሰጠ። ድምፃቸውን እንደ ዓመት በዓል ቀን በእግዚአብሔር ቤት ከፍ ከፍ አደረጉ። እግዚአብሔር የጽዮንን ሴት ልጅ ቅጥር ያፈርስ ዘንድ አሰበ። የመለኪያውን ገመድ ዘረጋ፣ እጁን ከማጥፋት አልመለሰም። ምሽጉና ቅጥሩ እንዲያለቅሱ አደረገ፣ በአንድነት ደከሙ። በሮቿ በመሬት ውስጥ ሰጠሙ፣ መወርወሪያዎቿን አጠፋ ሰበረም። ንጉሷና አለቆቿ ሕግ በሌለባቸው በአሕዛብ መካከል አሉ፣ ነቢያቶቿም ከእግዚአብሔር ዘንድ ራእይ አላገኙ። የጽዮን ሴት ልጅ ሽማግሌዎች ዝም ብለው በመሬት ላይ ተቀምጠዋል። ትቢያን በራሳቸው ላይ ነሰነሱ፣ ማቅም ታጠቁ። የኢየሩሳሌም ደናግል ራሳቸውን ወደ ምድር አዘነበሉ። ሕፃኑና ጡት የሚጠባው በከተማይቱ ጎዳና ላይ ሲዘሉ፣ ዐይኔ በእንባ ደከመች፣ አንጀቴም ታወከች። ስለ ወገኔ ሴት ልጅ ቅጥቃጤ ጉበቴ በምድር ላይ ተዘረገፈ። በከተማ ጎዳና እንደ ተወጋ ሰው በዛሉ ጊዜ፣ ነፍሳቸውም በእናቶቻቸው ብብት በወጣች ጊዜ እናቶቻቸውን እህልና የወይን ጠጅ ወዴት አለ ይሏቸዋል። የኢየሩሳሌም ሴት ልጅ ሆይ ምን መሰክርልሻለሁ? በምንስ መስልሻለሁ? ድንግሊቱ የጽዮን ልጅ ሆይ አጽናናሽ ዘንድ በምን አስተካክልሻለሁ? ስብራትሽ እንደ ባሕር ታላቅ ነውና የሚፈውስሽ ማን ነው? ነቢያቶችሽ ከንቱና ሐሰተኛ ራእይ አይተውልሻል። ምርኮሽንም ይመልሱ ዘንድ በደልሽን አልገለጡም። ከንቱና የማይረባ ነገርም አይተውልሻል። መንገድ አላፊዎች ሁሉ እጃቸውን ያጨበጭቡብሻልና፣ በውኑ የውበት ፍጻሜና የምድር ሁሉ ደስታ የሚሏት ከተማ ይች ናትን? እያሉ በኢየሩሳሌም ሴት ልጅ ላይ ያፏጫሉ፣ ራሳቸውንም ይነቀንቃሉ። ጠላቶችሽ ሁሉ አፋቸውን አላቀቁብሽ፣ እያፏጩና ጥርሳቸውን እያፋጩ ውጠናታል። ነገር ግን ተስፋ ያደረግናት ቀን ይህች ናት፣ አግኝተናታል አይተናትማል ይላሉ። እግዚአብሔር ያሰበውን አደረገ፣ በቀድሞውም ዘመን ያዘዘውን ቃል ፈጸመ። አፈረሰ አራራምም፣ ጠላትንም ደስ አሰኘብሽ፣ የሚያስጨንቁሽንም ቀንድ ከፍ ከፍ አደረገ። ልባቸው ወደ ጌታ ጮኸ። የጽዮን ሴት ልጅ ቅጥር ሆይ
እንባሽን እንደ ፈሳሽ ቀንና ሌሊት አፍስሽ። ለሰውነትሽ ረፍት አትስጪ፣ የዓይንሽ ብሌን አታቋርጥ። ተነሺ፣ በሌሊት በመጀመሪያ ክፍል ጩሂ፣ በጌታም ፊት ልብሽን እንደ ውሃ አፍስሺ። በጎዳና ሁሉ ራስ ላይ በራብ ስለ ደከሙ ስለ ሕፃናቶችሽ ነፍስ እጆችሽን ወደ እርሱ አንሺ። አቤቱ እይ፣ በማን ላይ እንደዚህ እንዳደረግህ ተመልከት። በውኑ ሴቶች ፍሬያቸውን ያቀማጠሏቸውን ሕፃናት ይበላሉን? በውኑ ካህኑና ነቢዩ በጌታ መቅደስ ውስጥ ይገደላሉን? ብላቴናውና ሽማግሌው በመንገዶች ላይ ተጋደሙ። ደናግሎቼና ጎበዛዝቶቼ በሰይፍ ወድቀዋል። በቁጣህ ቀን ገድለሃቸዋል፣ ሳትራራ አረድሃቸው። እንደ በዓል ቀን የሚያስፈሩኝን ከዙሪያ የጠራ፣ በእግዚአብሔር ቁጣ ቀንም ያመለጠ ወይም የቀረ አልተገኘም። ያቀማጠልኋቸውንና ያሳደግኋቸውን ጠላቴ በላቸው። ምዕራፍ 3 በቁጣው በትር መከራ ያየ ሰው እኔ ነኝ። ብርሃን ወደ ሌለበት ወደ ጨለማ አመርቶ ወሰደኝ። ዘወትር ቀኑን ሁሉ እጁን በላይ መለሰ። ሥጋዬንና ቁርበቴን አስረጀ፣ አጥንቴን ሰበረ። ቅጥር ሠራብኝ፣ በሐሞትና በድካምም ከበበኝ። ቀድሞ ሞተው እንደነበሩ በጨለማ አኖረኝ። እንዳልወጣ በዙሪያዬ ቅጥር ሠራብኝ፣ ሰንሰለቴን አከበደ። በጠራሁና በጮኽኩ ጊዜ ጸሎቴን ከለከለ። መንገዴን በተጠረበ ድንጋይ ዘጋ፣ ጎዳናዬንም አጣመመ። እንደሚሸምቅ ድብ እንደ ተሸሸገም አንበሳ ሆነብኝ። መንገዴን ለወጠ፣ ገነጣጠለኝም፣ ባድማ አደረገኝ። ቀስቱን ገተረ፣ ለፍላጻውም እንደ ጊጤ አደረገኝ። የሰገባውን ፍላጻዎች በኩላሊቴ ውስጥ ተከለ። ለወገኔ ሁሉ ማላገጫ፣ ቀኑንም ሁሉ መሰለቂያ ሆንኩ። ምሬት ሞላብኝ፣ በሬትም አጠገበኝ። ጥርሴን በጭንጫ ሰበረ፣ በአመድም ከደነኝ። ነፍሴን ከሰላም አራቀ፣ በጎ ነገርን ረሳው። እኔም ኃይሌ ከእግዚአብሔር ዘንድ ያለው ተስፋዬ ጠፋ አሉ። መከራዬንና ችግሬን እሬትና ሐሞትን አስብ። ነፍሴ እያሰበችው በውስጤ ፈዘዘች። ይህችን በልቤ አኖራለሁ፣ ስለዚህ እታገሳለሁ። ያልጠፋ ነው ከእግዚአብሔር ምሕረት የተነሣ ነው፣ ርኅራኄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ። ተስፋ የሆነው እንደሆነ አፉን ባፈር ውስጥ ያኑር፣ ጉንጩን ለሚመታው ይስጥ፣ ስድብንም ይጥገም። ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራልና። የሰውን ልጆች ከልቡ አያስጨንቅም አያሳዝንምም። በምድር የተጋዙትን ሁሉ ከእግሩ በታች ይረግጣቸው ዘንድ የሰውን ፍርድ በልዑል ፊት ይመልስ ዘንድ የሰውን ፍርድ ያጣምም ዘንድ ጌታ እሺ አይልም። ጌታ ያላዘዘውን የሚልና የሚፈጽም ማን ነው? ከልዑል አፍ ክፉና መልካም ነገር አይወጣምን? ሕያው ሰው የሚያጉረመርም ሰው ስለ ኀጢአቱ ቅጣት የሚያጉረመርም ስለ ምንድን ነው? መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ። ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሣ። በድለናል አምጸናልም፣ አንተ ይቅር አላልህም። በቁጣ ከደንኸን አሳደድኸንም፣ ገደልኸን አራራህም። ጸሎት እንዳያልፍ ራስህን በዳመና ከደን፣ በአሕዛብ መካከል ጉድፍና ውዳቂ አደረግኸን።
ጠላቶቻችን ሁሉ አፋቸውን አላቀቁብን። ድንጋጤና ቁጣ ጥፋትና ቀጠቃጤ ሆነብን። ስለ ወገኔ ሴት ልጅ ቀጠቃጤ አይኔ የውሃ ፈሳሽ አፈሰሰች። እግዚአብሔር ከሰማይ እስኪጎበኝና እስኪመለከተን ድረስ አይኔ ሳታቋርጥ ዝም ሳትል እንባ ታፈሳለች። ስለ ከተማዬ ቆነጃጅት ሁሉ አይኔ ነፍሴን አሳዘነች። በከንቱ ነገር ጠላቶች የሆኑኝ እንደ ወፍ ማደንን አደኑ። ሕይወቴን በጉድጓድ አጠፉ፣ በላይም ድንጋይ ጣሉ። በራሴ ላይ ውሆች ተከነበሉ፣ እኔም ጠፋሁ ብዬ ነበር። አቤቱ በጠለቀ ጉድጓድ ውስጥ ሆኜ ስምህን ጠራ፣ ድምፄንም ሰማህ። ጆሮህን ከልመናዬ አትመልስ፣ በጠራሁ ቀን ቀርበህ አትፍራ አልሁ። ጌታ ሆይ ስለ ነፍሴ ተሟገትህ፣ ሕይወቴን ተቤዥህ። አቤቱ ጭንቀቴን አይተሃል፣ ፍርዴን ፍረድልኝ። በቀላቸውን ሁሉና በእኔ ላይ ያለውን ሐሳባቸውን ሁሉ አየህ። አቤቱ ስድባቸውንና በእኔ ላይ ያለውን ሐሳባቸውን ሁሉ፣ የተነሱብኝን ሰዎች ከንፈሮች፣ ቀኑንም ሁሉ ያሰቡኝን ሐሳባቸውን ሰማ። መቀመጣቸውንና መነሳታቸውን ተመልከት፣ እኔ መሳለቂያቸው ነኝ። አቤቱ እንደ እጃቸው ሥራ ፍዳቸውን ትከፍላቸዋለህ፣ የልብ ዕውርነትንና እርግማንህን ትሰጣቸዋለህ። አቤቱ በቁጣ ታሳድዳቸዋለህ፣ ከሰማይም በታች ታጠፋቸዋለህ። ምዕራፍ አራት ወርቁ እንዴት ደበሰ! ጥሩ ወርቅ እንዴት ተለወጠ! የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ። ጥሩ ወርቅ የሚመስሉ የከበሩ የጽዮን ልጆች፣ የሸክላ ሰሪ እጅ እንደ ሠራው እንደ ሸክላ ዕቃ እንዴት ተቈጠሩ! ቀበሮች እንኳ ጡታቸውን ገልጠው ግልገሎቻቸውን አጠቡ። የወገኔ ልጅ ግን እንደ ምድረ በዳ ሰጎን ጨካኝ ሆነች። ጡት የሚጠባውን ሕፃን ምላስ ከጥም የተነሣ ወደ ትናጋው ተጣበቀ። ሕፃናት እንጀራ ለመኑ፣ የሚቈርስላቸውም የለም። የጣፈጠ ነገር ይበሉ የነበሩ በመንገድ ጠፉ። በቀይ ግምጃ ያድጉ የነበሩ የፍግ ክምር አቀፉ። የማንም እጅ ሳይወድቅባት ድንገት ከተገለበጠች፣ ከሰዶም ኀጢአት ይልቅ የወገኔ ሴት ልጅ ኀጢአት በዛች። አለቆቿ ከበረዶ ይልቅ ጥሩ፣ ከወተት ይልቅ ነጭ ነበሩ። ገላቸው ከቀይ ዕንቁ ይልቅ ቀይ ነበረ፣ መልካቸውም እንደ ሰምፔር ነበረ። ፊታቸው ከጥቀርሻ ይልቅ ጠቁሯል፣ በመንገድም አልታወቁም። ቁርበታቸው ወደ አጥንታቸው ተጣብቋል፣ ደርቋል፣ እንደ እንጨት ሆኗል። በሰይፍ የሞቱ በራብ ከሞቱት ይሻላሉ። እነዚህ የምድርን ፍሬ አጥተው ተወግተው ቀጥነዋል። የርኅሩኆች ሴቶች ልጆች ልጆቻቸውን ቀቅለዋል። የወገኔ ሴት ልጅ በመቀጥቀጧ መብል ሆኗቸው። እግዚአብሔር መዓቱን ፈጽሟል፣ ጽኑ ቁጣውን አፍስሷል። እሳትን በጽዮን ውስጥ አቃጠለ፣ መሠረቷንም በላች። የምድር ነገሥታት በዓለምም የሚኖሩ ሁሉ አስጨናቂና ጠላት በኢየሩሳሌም በር እንዲገባ አላመኑ። የጻድቃንን ደም በውስጧ ስላፈሰሱ ስለ ነቢያቶቿ ኀጢአትና ስለ ካህናቶች በደል ነው። ታውረው በመንገድ ላይ ተቅበዘበዙ፣ ልብሳቸው እንዳይዳሰስ በደም ረክሰዋል። እናንተ ርኩሳን ራቁ፣ ርቃችሁም ሂዱ፣ አትንኩ ብለው ጮኹባቸው። በሸሹና በተቅበዘበዙ ጊዜ በአሕዛብ መካከል በዚህ ከእንግዲህ ወዲህ አይኖሩም ተባለ። የእግዚአብሔር ፊት በተናቸው፣ እርሱም ከእንግዲህ ወዲህ አይመለከታቸው። የካህናቱን ፊት አልፈሩም፣ ሽማግሌዎቹንም አላከበሩም። ዐይናችን ወደ ከንቱ ረዳታችን ገና ሲመለከት ጠፍቷል። በመቆየታችን ማዳን የማይቻለውን ሕዝብ ጠብቀናል። በአደባባያችን እንዳንሄድ ፍለጋችንን ተከተሉ። ፍጻሜያችን ቀርቧል፣ ዕድሜያችን አልቋል፣
ፍጻሜያችን ደርሷል። አሳዳጆቻችን ከሰማይ ንስር ይልቅ ፈጣኖች ሆኑ። በተራሮች ላይ አሳደዱን፣ በምድረ በዳ ሸመቁብን። ስለ እርሱ በአሕዛብ መካከል በጥላው በሕይወት እንኖራለን ያልነው በእግዚአብሔር የተቀባ የሕይወታችን እስትንፋስ በጉድጓዳቸው ተያዘ። በዖፅ ምድር የምትኖሪ የኤዶምያስ ልጅ ሆይ ደስ ይበልሽ፣ ሐሴትም አድርጊ። ጽዋው ደግሞ ወደ አንቺ ያልፋል፣ አንቺም ትሰክሪያለሽ፣ ትራቆቻለሽም። የጽዮን ልጅ ሆይ የበደልሽ ቅጣት ተፈጸመ፣ ከእንግዲህ ወዲህ አያስማርክሽም። የኤዶምያስ ልጅ ሆይ በደልሽን ይቀጣል፣ ኀጢአትሽን ይገልጣል። ምዕራፍ 5 አቤቱ የሆነብንን አስብ፣ ተመልከት ስድባችንንም እይ። ርስታችን ለእንግዶች ቤቶቻችን ለሌሎች ሆኑ። ድሀ አደጎችና አባት የሌለን ሆነናል፣ እናቶቻችን እንደ መበለቶች ሆነዋል። ውሃችንን በብር ጠጣን፣ እንጨታችንን በዋጋ ገዛን። አሳዳጆቻችን በአንገታችን ላይ ናቸው፣ እኛ ደክመናል እረፍትም የለንም። ለግብፃውያንና ለአሦራውያን እንጀራ እንጠግብ ዘንድ እጅ ሰጠን። አባቶቻችን ኀጢአትን ሠሩ ዛሬም የሉም፣ እኛም በደላቸውን ተሸከምን። ባሪያዎች ሰልጥነውብናል፣ ከእጃቸው የሚታደገን የለም። ከምድረ በዳ ሰይፍ የተነሣ በሕይወታችን እንጀራችንን እናመጣለን። ከሚቃጠልም ከራብ ትኩሳት የተነሣ ቁርበታችን እንደ ምድጃ ጠቈረ። በጽዮን ሴቶችን በይሁዳም ከተሞች ደናግልን አጐሳቈሉ። አለቆች በእጃቸው ተሰቀሉ፣ የሽማግሌዎች ፊት አልታፈረም። ጎልማሶች ወፍጮን ተሸከሙ፣ ልጆችም ከእንጨት በታች ተሰናከሉ። ሽማግሌዎች በአደባባይ ጎልማሶችም ከበገናቸው ተሻሩ። የልባችን ደስታ ቀርቷል፣ ዘፈናችን ወደ ለቅሶ ተለውጡ። አክሊል ከራሳችን ወድቋል፣ ኀጢአት ሠርተናልና ወዮልን። ስለዚህ ልባችን ታሟል፣ ስለዚህም ነገር ዐይናችን ፈዟል። ስለ ጽዮን ተራራ ባድማ ሆናለችና ቀበሮችም ተመላልሰውባታልና። አቤቱ አንተ ለዘላለም ትኖራለህ፣ ዙፋንህ ከትውልድ እስከ ትውልድ ነው። ስለ ምን ለዘላለም ትረሳናለህ? ስለ ምን ስለ ረጅም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ። ነገር ግን ፈጽመህ ጥለኸናል፣ እጅግ ተቈጥተኸናል።